በስማ ወወልድ ወንፈስ ቅዱስ አዶ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? አሜን። ይህንን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካቲት 2 ቀን ከሚታሰቡ ቅዱሳን መካከል አንዱ ቅዱስ ጳውሊ ነው። በዚህች ቀን ይህ ታላቅ አባት ያረፈበት ነው። ይህ አባት የመጀመሪያው ባህታዊ የመጀመሪያው ገዳማዊ በመባል ይታወቃል። ይህም አባት ረፍቱ በዚች ቀን ነው። እኛም ይህንን ቀን በተመለከተ የሚከተለውን ጽሑፍ አዘጋጅተናል። ተከታተሉ። በቤተ ክርስቲያን አስተምሮ ታላቁ ወይንም አብይ ወይንም ደ ግሬት የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትርፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን ለመለየት እንጠቀምበታለን። ገዳማዊ ሕይወት ጥንቱ ብሉይ ኪዳን ነው። በቀዳሚነት በደብር ቅዱስ አካባቢ ይኖሩ የነበሩ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላና በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱሱ ካህን መልከጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ እነ ኤልሳ ደቀ መዝሙሩ ኑረውበታል። በሐዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም ወይንም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንጦስ ለ40 ቀናት በትሕርምት ኑሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይቷ በዓቱ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ እርገት በኋላም ክርስቲያኖች የዓለም ሁካታ ሲሰለቻቸው አንድም በንጽህና በተሸከፈ ልቡና ለፈጣሪያቸው መገዛት ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗሯቸውም በቡድንም በነጠላም ሲሆን ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያዝ እስከ 3ኛው መቶ ክፍለ ዘመን ደረሰ። በዚህ ዘመን ግን አባ ጳውሊ የሚባል ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባህታውያን አባት ተባለ። ደንብ ያለው ተባህቶም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ አንጦንስ የሚባሉ ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ አንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱሳን የአባ አንጦንስ ልጆችም ወደየሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። አንድ ቀን ቅዱስ አንጦንስ የመነኮሳት ሁሉ አባት እንዲህ ሲል አሰበ። በእውኑ በበረሃ ለበርካታ ዘመናት በመኖር ከእኔ የሚቀድም ወይንም የሚበልጥ ሰው ይኖር ይሆንን ብሎ አሰበ። ይህንን ሐሳቡን ገና ሳይጨርስ ቅዱስ ሚካኤል ወደ እርሱ ዘንድ ደረሰ። አንጦንስ ሆይ ከእኔ የሚቀድም የበረሃ ሰው ይኖር ይሆን ብለህ አስበሃል? በእርግጥም ካንተ 20 ዓመታት ቀድሞ ወደ በረሃ የገባ በቅድስናው ፈጣሪውን ያስደሰተ ዓለም ከነ ክብሯ የእግሩን መረገጫ ያህል እንኳን የማትመጥነው በጸሎቱና በምልጃው ሞገስን የተሞላ አንድ ሰው በበረሃ ስላለ ሂድና ተመልከተው ብሎት ተሰወረ። ቅዱስ አንጦንስም ከሰማው ነገር የተነሳ እየተደነቀ ተነሳ። እርሱ ካለበት በረሃ በራቀ መንገድም ለቀናት ተጉዞ አንድ በዓት ወይንም ዋሻ በር ላይ ደረሰ። በበሩ አካባቢ የሰውና የአራዊት ኮቴ ተመልክቶ በሩን አንኳኳ። በውስጥም ያለው አረጋዊ ሰው ግን ትልቅ ድንጋይ ገልብጦ በሩን አጠበቀው። ለ80 ዓመታት ሰውን አይቶ የማያውቅና ሰይጣን ሊያታልለኝ መጥቷል ብሎ አስበዋል። ቅዱስ አንጦንስ ግን ሸሽቻለሁና ላግኝህ፣ ደጅህ መጥቻለሁና ይከፈትልኝ ሲል አሰምቶ ተናገረ። ቅዱሱ ገዳማዊም ሰው መሆኑን ሲያውቅ በሩን ከፈተለትና ወደ ዋሻው አስገባው። መንፈሳዊ ሰላምታንም ተለዋወጡ። ሲመሽም ቅዱስ አንጦንስ ሽማግሌውን ገዳማዊ ስምህ ማን ነው ቢለው ስሜን ካላወቅክ ለምን መጣህ ሲል መለሰለት። ያን ጊዜ ቅዱስ አንጦንስ ቀና ብሎ ሰማይን ቢመለከት ምስጢር ተገለጠለትና ቅዱስ ጳውሊ ሆይ ከአንተ ጋር ያገናኘኝ ፈጣሪ ክበር ይመስገን ሲል ፈጣሪውን ባረከ። ቅዱስ ጳውሊ መልሶ
በጸጋ አውቆት ነበርና አባንጦን ሶይ እንኳን ደህና መጣህ አለው። ሁለቱም ደስ ብሏቸው ፈጣሪያቸውን እያመሰገኑ ተጨዋወቱ። ቤተ ክርስቲያናችን ለሁሉም አይነት የቅድስና ሕይወት የመጀመሪያ የምትላቸው አላት። ለምሳሌ የመጀመሪያው ሐዋርያ ቅዱስ እንድርያስ፣ የመጀመሪያው ሰማዕት ቅዱስ እስጢፋኖስ፣ የመጀመሪያው ባህታዊ ወይም ገዳማዊ ቅዱስ ጳውሊ፣ የመጀመሪያው መነኮስ ደግሞ ቅዱስ እንጦንስ እያለች ትዘረዝራቸዋለች። ቅዱስ ጳውሊ የተወለደው በሰሜናዊ ግብፅ በእስክንድሪያ ከተማ ሲሆን ዘመኑም 3ኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ወላጆቹ ባለጸጎች ነበሩ። ቅዱሱንና ታላቅ ወንድሙን አባ ጴጥሮስን ወልደዋል። ሁለቱ ክርስቲያን ወንድማማቾች ገና ወጣት ሳሉ ወላጆቻቸው ሞቱባቸው። ሐዘናቸውን ፈጽመው ሀብት ሲካፈሉ ግን መስማማት አልቻሉም። ምክንያቱም ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መናኛ መናኛውን ለትንሹ ለጳውሊ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱ ግን መንገድ ላይ አንድ ባለጸጋ ሞቶ ደረሱ። ቆመውም ሳሉ ቅዱስ መልአክ ሰው መስሎ ጳውሊን፣ ይህ ሰው ባለጸጋ ነው፣ ገንዘቡን የሰጠውን ፈጣሪ ሲበድል ኑሮ እነሆ ተሸኘ፣ በሰማይም አስጨናቂ ፍርድ ይጠብቀዋል ሲል ነገረው። በዛች ቅጽበት የወጣቱ ጳውሊ ሐሳብ ተለወጠ። ወደ ወንድሙ ተመልሶ ወንድሜ ሆይ ሁሉ ንብረት ያንተ ይሁን ብሎት ከአካባቢው ጠፋ። በመቃብር ስፍራ ለሶስት ቀናት ያለ ምግብ ጸለየ። የእግዚአብሔርም መልአክ ሰው ወደማይደርስበት በረሃ ወሰደው። በዚያም ምንጭ ፈለቀለት። የጾመ ይጸልይ ይሰግድ ገባ። ሁሌ ማታ ግማሽ ኅብስት ከሰማይ እየወረደለት ቅዳሜና እሁድ መላእክት እያቆረቡት ለ80 ዓመታት ኖረ። ከቅዱስ እንጦንስ ጋር የተገናኙትም ከዚህ በኋላ ነው። ከቅዱስ እንጦንስ ጋር በነበራቸው የሁለት ቀናት ቆይታም ቅዱስ ጳውሊ ብዙ ትንቢቶችን ተናግሯል። በዚህችም ቀን ሲያርፍ መቃብሩን አናብስት ቆፍረዋል። ቅዱስ እንጦንስም በክብር ቀብሮታል። ለ80 ዓመታት የለበሳት የዘንባባ ልብሱም ሙት አስነስታለች። ጻድቅ ብሩክ ቀዳሚው ገዳማዊ መላእክትን የመሰለና የባህታውያን ሁሉ አባት ለተባለ ለቅዱስ ጳውሊ ክብር ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይታኮቶ የሴባ ስሙ ለእግዚአብሔር ወትረበ ኩሉ ጊዜ ወበኩሉ ሰዓት አሜን።